بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أما بعد، وندم هدوش كساعتات بفيت قرآن انديت محفز اند اللبن كلا سادرقن جرس النبر اهون دقمو قرآن اللي محفز عارفو ساعت يتنيا وساعتنا وميلون انتواوس قرآن اللي محفز عارفو ساعت يليلت ساعت مهونون بركات تسلفو چمنا قرالو በተለይ ከእንቅልፍ በኋላ ተንስተን بنحفز በጣም አሪፍ ነው። ምክንያቱም ቁርአን ህፍዝ ያይምሮ ስራ ነው። አይምሮ ደግሞ ምሽመድደው ምሐፍዘው ምይዘው ቢዚ በማይሆንበት ሰዓት በማይጨናነቅበት ሰዓት ነውና ከእንቅልፍ በኋላ سنነሳ አይምሮአችን ልክ እንደ አድስ ሆኖ ነው የሚነሳው ይላሉ። በዚያ ሰዓት ቁርአን ህፍዝን ምሐፍዝ ይመከራል። ያናስ መልክቶ አንድ ሰለፍ ምን ይላሉ؟ إذا هممت أن تحفظ شيئا فنم عند النجر محفز مشمدد بمتفل الجزي انكل فهنتنا ثم قم كزي أبوها لا تنسى ثم احفظ كزي أبوها لا حفز محفز يمتفل لقون النجر شمدد مشمدد يمتفل لقون النجر فإنك لن تنساه إن شاء الله أبدا بزي مسارتك أدرك بزي مسارتك حفزك أنت ለዘላለም ማትረሳው ኢንሻአላህ ያንን ይሐፈዝከውን ነገር ይላሉ ማለት ነው። ስለዚህ የሌሊት ሰዓት በጣም ወሳኝና አሪፍ ሰዓት ነው ለህፍዝ ማለት ነው። በተለይ ሌሊቱ መካከለ ላይ ወይንም ከዚያ በኋላ ትንሽ ተጋብሉ የምትችሉ ከሆነ በዚያ ሰዓት የማትችሉ ከሆነ ደግሞ ቢያንስ ከፈጅር ሶላት በኋላ የህፍዝ ሰዓት ልታደርጉት ይገባል። ከፈጅር ሶላት በኋላ ከሱብሂ ሶላት በኋላ የህፍዛችሁ ሰዓት ልታደርጉት ይገባል። ያን ሰዓት ለምንም ለሌላ ጉዳይ ልትሰጡት ለሌላ ነገር ልትሰጡት አይገባም። ግልጽ ነው። ይሄን ይመስላል ሰዓቱን በተመለከተ። ህፍዝና ሙራጃዓ አብሮ ይሄዳል ላይሄድም የሚለውን እንመልከት ኢንሻአላህ። ከዚህ ፕሮግራም በኋላ የማስተዋውሳችሁ ቁርአን እንዳይጠፋብን የሙራጃዓ ዘዴ በሚል ይሆናል ኢንሻአላህ። ህፍዝና ቁርአንን ማስኪድ ይቻላል ላይቻልም አብሮ የሚለውን እንመልከት። ቁርአን ህፍዝና ቁርአን ሙራጃዓን አብሮ ማስኪድ አይቻልም ብዬ ነው እኔማም ነው። በርካታ ሰዎች ቁርአን ያፈዙ በዛው ሙራጃዓ ያድርጋሉ ላይጠፋብን ይያሉ። እኔ ግን ያ ግዜን ከማባከን ውጭ ሌላ ትርፍ የለውም ብዬ ነውማም ነው። ያንን ሙራጃዓ የምናደርግበትን ጊዜ ሌላ ህፍዝ አደስ ህፍዝ እናፈዝበት ቶሎ ብለን ህፍዙን አጠናቀን ከዚያ ፕሮግራም አውጥተን ለሙራጃዓ ደግሞ በፍጥነት ማድረግ ነው ያለብን ብዬ ነው ማምነው። እኔ ተጠቀምኩት ይሄንን ነው። ለእናንተም የምመርጥላችሁ ይሄን ነው። ለምሳሌ በቀን 3 ፊት ከሆነ የምታፈዘው ሙራጃ የምታደርግበትን ጊዜ ሌላ 3 ፊት ጨምረበትና በቀን 6 ፊት አድርገው። ምንም ሳታቋርጥ በየቀኑ በቀን 6 ፊት አፍዛለህ። ከዚያ ባጭር ጊዜ ውስጥ ታከትመዋለህ። ቢያንስ 4 ወር ባልሞላ ጊዜ ታከትመዋለህ። ከዚያ በኋላ የሙራጃ ፕሮግራም አውጥተህ እንዲሁ በዚህ መሰረት ህፍዙንም ሙራጃውን በአንድ አመት ውስጥ መታጠናቀቅበት ጊዜ ይፈጠራል ማለት ነው። ህፍዙን ያፈዝክ በዚያ ላይ ሙራጃ አደርጋለህ ምትል ከሆነ ወይ ከህፍዙ አትሆንም ወይ ከሙራጃው አትሆንም ተሳነፋለህ። መከከል ላይ ሆነህ ነው የምትቀረው። በአብዛኛው ያየሁትም ይሄን ነገር ነው። ይሄን ይመስላል ኢንሻአላህ። ከሰዓታት በኋላ ቃል እንደገባሁት የሙራጃ አደራረግ ዘዴ አሪፍ እና ፈጣን የሙራጃ አደራረግ ዘዴ አስተዋውሳችኋለሁ ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።